የግጥም ርዕስ ማስመሰል ውሸት በገነባው በወረት ዓለም ላይ እውነት አያጸድቅም በመድር በሰማይ አምላክን ለመምሰል ምንም ቢታትሩ በወደቀ ዓለም ላይ ስውር ነው በትሩ ይቺ የጉድ ምድር እንደ ግልብ እንስሳ የሌለባት ምስጢር ጻድቃንን ከሃጣን እኩል አሰልፋ ምጻቱን ናፋቂ በጨለመ ተስፋ ለአምላክ ለፈጣሪ ያላዘነሽ ምድር ለሰብከኝ ተነሳሽ ስለደጉ ፍቅር ውሸት ውሸት ሁሉም ነገር ውሸት ጨለማ የመረጡ እውነታውን ሽሽት እንዴት ያውሩኛል ስለፈጣሪ የሮብለታው ምሽት በቃኝ የክደቱ ሐሜተኛው ምድር ለአምላኬ ልክፈለው ያለብኝ ብድር በቃኝ ውሸት የማስመሰል ዓለም ከዚያ ግዙፍ መሬት የሚፈይድ የለም ብያስብ ነበረ ልታመን በእውነቱ ዓለም ባያስተኝ በዚያ በክደቱ ግን ምን ትርጉም አለው በጠላት አምርሬ ሰማይን ብቧጠጥ መሬትን ብገባ እዚያው ነው ሀገሬ የውሸት ዓለም ውስጥ ከንቱ ነው መጠበብ ቀብላይል ነገር ትርፉ መተራረብ